لبرهان لدتو منكوان أدرساتو منكوان أدرسات السم إلا يال ينانا ينانتن دال ينانا تنانتم يزيد بالمسرين ناياو ينانو تككلاد ياو لراسي كورسو عسان نسومي بالنغرال إنا ياو لما تصبح أنا ونجي تيازو يتن يوم لك ندارونه إنه قالن عدد لم كانوا عم تمرتو هلا توم لك عدد لم عدد يفرنجو تراسو كم مست كسبة تامت ستوال كنا كوتات رولا يشجر سلال لنا عدد لم ورنا كانوا سواي توكم عم تراسو تككل ندارونه إنه قالن تولى دي تبع البتامت بعشاهم بفرنجوم تككلن يامت عمت عدد لم جن ياو من ناس ببت جيزينو يجيتان سو مهون إخبارين سو مهون እግዚአብሔር ለኛ ያለው ፍቅር እና ለኛ ያለው ምሕረት ምን ያህል ጥልቅ እንደሆነ ምን ድረስ እንደተዘረጋ ምናስብበት ጊዜ ነው ይሄ ጊዜና በተለይ ያበሻው የዛሬ ሳምንት ስለነበረ እኔ ገና አሁን የጌታ ልደት ስሜት ውስጥ ነኝ እናንተ ምናልባት የፈረንጁን ካከበራችሁ ሁለት ነው የምታከብሩት አይደል ታድለና ያበሻ ሁለት ስም አላችሁ ሁለት ክሪስማስ ታከብራላችሁ ሁለት ይፍ ታከብራላችሁ ሁለት አገራላችሁ በቃ ታድለናል ጥሩ ነው እንኳን አደረሳችሁ ለጌታ ልደት የጌታ ልደት ያው እዚህ ሀገር ሳይው በአብዛኛው የገበያ ነው የትርምስ ነው አሁን ያው አዲስም ስለሆንኩ ነው ቀድም አዲስ አይደለም ብሎ ወደ አሮጌው እየከተተኝ ነው ግን በቃ ለልጆቼ ገና ህፃናት ስለሆኑ ሁለት እና ሶስት አመት ናቸው ያው አዲስ ሞላች ስለሆንኩ ስለልጆቼ ማውራት በያጋጣሚው ነው ማውራው እና ያው ተታገሱኛላችሁ አንዳንዶቻችሁ አልፋችሁበታል አንዳንዶቻችሁ ትደርሱበታላችሁ እና ስለ ጌታ ልደት ለማስረዳት ገና እየጀመርን ነው ይሄ አባባ ኢየሱስ ልደት ነው እንልና በቃ ስናስረዳ ሜዳውን ሁሉ የሞላው ገበያ ሲሄዱ አንዷ ነርሰሪ ገብታለች የሆነ ጢማም ሰው ይሄ ነው ያለውና ምንድነው ትለናለች አባባ ኢየሱስ ነው አይደለም ምንድነው በጣም ከባድ ነው ስጋባበት ነው ሲሪየስ እንደሆነ ጉዳዩ የገባኝና ያው የገበያ ጊዜ ነው አይደል እቃዎች በቀናሽ የሚሸጡበት ስጦታ ምን ልዋወጥበት በቃ ጥሩ የፌስቲቭ ሲዝን ነውና ክርስቶስ ብዙ የሚታሰብበት እንዳለውና ታቃላችሁ ብዙ በቃ ባለ ልደቱ የማይታወስበት ልደት የልደት መታሰቢያ ነው እና በዚህ መልኩ ሳስበው ልቤ ያዝናል በኛ ማገር ተመሳሳይ ዝንባሌዎች ናቸው ያው ሁሉ ጊዜ አፍሪካዊ ነጭ ወዴት የደብሎ ነው የሚከተለው አይደል በሁሉ ነገር አንድ ቀልድ አለ ቀልድ ክልክል አይደል ማለት እናንተ ቸርች ዛሬ እንደሱ አርጌ በገባ ጥሩ ሳይሆን አይቀርም እና እግዚአብሔር ጋሉ አንድ አረብና አረቡ ነጩና ጥቁሮቹ በተለያየ ምክንያት ቀረቡ አሉ ያው ጥቁር አፍሪካዊ ብለን እንውሰደው እና ፈረንጁ ምን ይሰጠስ ብሎ ሲጠየቅ እውቀት አለ በቃ ሰጥቻለሁ ሂድ ተባለ አሉ እና በቃ ምርምር ሊያረግ አረቡ ምንድነው የምትፈልገው ሲባል ፍሉስ አላሉ በቃ ተሰጥቷል ተብሎ ሄዳሉ ከዛ አፍሪካዊ መጣና አንተ ሲባል የት ሄዱ አላሉ የት ሄዱ በቃ ፈልጋ አግኛቸው ተባለ ያው ሲከተል በቃ ያው ቀልድ ነው መቼም እና እኛ እንከተላለን ነጩ ገደል ሲገባ አይተን የዛሬ 50 አመት ያልጠቀማቸውን ነገር የዛሬ 100 አመት ያልጠቀማቸውን ነገር ይያየን ግን እንከተላለን ቤተክርስቲያንም እነሱን እንዳልጠቀማቸው ይያየች ግን ትከተላለች በቃ ወዴት ነው የሄዱት ብለን ነው የምንከተለው እና ቆም ብለን ማሰብ ያለብን ጊዜ ብዙ ጊዜ ነው ፖለቲካችን ቆም ብሎ ማሰብ አለበት ቤተክርስቲያን ቆም ብላ ማሰብ አለበት ወላጅ ልጆቹን ሲያሳድግ በምን መልኩ ማሳደግ እንዳለበት የነጮቹ አስተዳደግ ተቀመዋል አልጠቀመም ቆም ብለው ወላጅ ማሰብ አለበት ማህበረሰባችን ቆም ብሎ ማሰብ አለበት አይደል ቆም ብለን ማሰብ አለብንና ስለ ጌታ ልደት ስናስብም ልክ እንደዛው ቆም ብለን ማሰብ አለብን እና ስለ ጌታ ልደት እንድናወራ ነው ዛሬ ያሰብኩት ዮሐንስ ወንጌል ምራፍ አንድን እንጀምራለን ያው ይሄ ርዕስ ወቅት እየጠበቅን ማንሳቱ አስፈልጊ ቢሆንም ወቅት እየጠበቅን ብቻ ምናነሳው አይደለም ይሄ የሁል ጊዜው መልእክታችን ክርስቶስ ነው የሁል ጊዜም ዘመን የማይሽረው ጊዜ የማይሽረው በምንም አይነት ሁኔታ ውስጥ ምንሆን መልእክታችን ኢየሱስ ክርስቶስ ነው ወንጌል ማለት ራሱ ኢየሱስ ማለት ነው እና እሱም እኔ ነኝ ነው ያለው አይደል እኔ ነኝ ነው ያለው የማይታይ አምላክ
ወይም የማይታይ የሚታይ አምላክ በሚል ርዕስ ነው ዛሬ የምናየው። ሁለት መነሻ ክፍሎችን እናያለን። አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 18ን እናያለን። እንደዚህ ይላል፣ ከቶውንም እግዚአብሔርን ያየው ማንም የለም፣ ነገር ግን በእቅፉ ያለ አንድያ ልጁ የሆነው አምላክ እርሱ ገለጠው። አዲሱ መደበኛ ትርጉምን ያነበብኩት ገለጠው ይላል፣ የድሮው ተረከው ነው የሚለው። እግዚአብሔርን ያየው አንድም ስንኳ የለም ነው የሚለው። ይሄ ዓለም ከተፈጠረ ጀምሮ እግዚአብሔር በተለያየ መንገድ ራሱን ለሰዎች ገልጧል። የብሉይ ኪዳንን ታሪክ ስናነብ እግዚአብሔር በተለያየ መልኩ እየተገለጠ፣ አንዴ በሰው መልክ፣ አንዴ በመላእክ መልክ፣ አንዴ በሆነ ነገር እየመሰለ ለሰዎች ራሱን ገልጧል። ግን ኮሙኒኬት ለማድረግ እንደሱ በሚመስል ሰው ሆኖ አይደለም የመጣው። ሰው መስሎ ነው የተገለጠላቸው። የብሉይ ኪዳን ታሪክን ስናነብ መልአክ ሆኖ አይደለም የመጣው፣ በብዙ መንገድ ተገልጦላቸዋል። ግን ዮሐንስ ወንጌል ላይ ምንድነው የሚለን? እግዚአብሔርን ያየው አንድም እንኳ የለም ብሎ ነው የሚዘጋው። ለካ እግዚአብሔርን አላዩትም። እግዚአብሔር ራሱን ሊገልጥ ይፈልጋል። እግዚአብሔር በተለያየ መንገድ ራሱን ሊያስረዳቸው ሞክሯል። እንዲከተሉት እንዲመስሉት ይፈልጋል፣ እንዲያውቁት ይፈልጋል። ዮሐንስ ሲነግረን ግን ማንም እግዚአብሔርን አላየውም፣ እግዚአብሔርን ያየው ማንም የለም ብሎ ነው የሚዘጋው። ለካ እግዚአብሔር አልታየም። ለካ እግዚአብሔር የሚታይ አይደለም፣ የማይታይ አምላክ ነው። ይህንን በተጨማሪ ደግሞ የሚነግረን ሐዋርያው ጳውሎስ በቆሎሳይስ መልእክቱ ምዕራፍ 1 ቁጥር 16 ላይ ከ15ም ጀምሮ ብናነበው እሱን ነው የሚነግረን። እርሱ ይላል፣ ስለ ክርስቶስ ሲያወራ እርሱ የማይታየው አምላክ ምንድን ነው? ምሳሌ ነው ብሎ ነው የሚነግረን። እርሱ ክርስቶስ የማይታየው አምላክ ምሳሌ ነው ብሎ በእርሱ የሚታዩትና የማይታዩት ዓለማት፣ ዙፋናት፣ ስልጣናት ሁሉ በእርሱ እንደተፈጠሩ በእርሱ ተጋጥመው እንደሚኖሩ ይነግረናል። ግን ምን ብሎ ነው የሚጀምረው? የማይታየው አምላክ ምሳሌ ነው። ይህም የሚነግረን ነገር ምንድን ነው? እግዚአብሔር አይታይም ማለት ነው። የማይታይ አምላክ ነው እግዚአብሔር። ሊያዩት ሰዎች ብዙ ፈልገዋል። ለምንድን ነው የፈለጉት? እግዚአብሔር እሱን መፈለግ በልባቸው ስለጨመረባቸው ነው እሱን ማግኘት የፈለጉት። ግን እግዚአብሔር አልታየም። ብዙ ትልልቅ ሰዎች በብሉይ ኪዳን ነበሩ። ትልልቅ የእግዚአብሔር ሰዎች በብሉይ ኪዳን ነበሩ። ነገር ግን ማንም እግዚአብሔርን በትክክል የገለጠው የለም። ለምንድን ነው ማንም ሊገልጠው ያልቻለው ብለን ስናስብ ቀድሞ ነገር እነሱም አላዩትማ። ሰው ያላየውን እንዴት ሊገልጥ ይችላል? ሙሴ በሆነ መልኩ እግዚአብሔርን አሳይቷል። ዳዊት በሆነ መልኩ እግዚአብሔርን አሳይቷል። አብርሃም በሆነ መልኩ እግዚአብሔርን አሳይቷል። ሌሎችንም ሰዎች ኤልያስ፣ ኤልሳ እግዚአብሔርን አሳይቷል። ማንኛቸውም ግን እግዚአብሔርን በትክክል አልገለጡትም። ለምን ብንል እነሱ ራሱ እግዚአብሔርን አላዩትም። እግዚአብሔርን ለመግለጥ ደግሞ ሰው ብቻ አይችልም። እግዚአብሔርን ለመግለጥ እግዚአብሔር መሆንን ይጠይቃል። መቼም ኢንፋይናይት የሆነውን ለመግለጥ ኢንፋይናይት የሆነ አካል ነው የሚያስፈልገው። እስቲ በብሉይ ኪዳን ከነበሩ ቅዱሳን መካከል የተወሰኑትን ለምሳሌ አንድ ሁለቱን ፒክ እናርግና የነሱን ከእግዚአብሔር ጋር የነበራቸውን ነገር ለመመልከት እንሞክር። ሙሴን ብናይ በመጀመሪያ ደረጃ እወዳለሁ። ሙሴ የመጀመሪያው ትልቁ ነቢይ ነው። በሀገራችን ያሉ ኦርቶዶክሳውያን ሊቀ ነቢያት ብለው ነው የሚጠሩት። የነቢያቱ አለቃ ተደርጎ ነው አድርገው የሚጠሩት። አይሁዳውያን ደግሞ የሕግ ሲነሳ ሙሴ የሕግ ሰው ነው አይደል? የሙሴ መጽሐፍት ማለት የሕግ መጽሐፍት ነው። ሙሴ ማለት ሕግ ማለት ነው። በአይሁዳውያን ዘንድ ሙሴ በጣም ትልቅ ነቢይ ነው። በጣም ጎልቶ በጣም ገዝፎ የሚታይና ቱ ዋት ኤክስቴንት ለሱ ከበሬታ እንደነበራቸው ስናስብ በሚያስደነግጠን ሌቭል እንኳን የደረሰ ሰው ነው። ሙሴ አንድ ጊዜ ወንድምና እህቱ ምንድን ነው ይሄ ሰው እግዚአብሔር በሱ ብቻ ነው እንዴ ተናገረው? በጋብቻው ምክንያት ነው ጥያቄ ያነሱትና በዘሁልቁ ምዕራፍ 12 ላይ ነው ያለው። እግዚአብሔር በእኛስ አልተናገረም እንዴ? ምንድን ነው ሙሴ ብለው ተነሱበት። ኦፍ ኮርስ አሮንም ነቢይ ነው አይደል? ማርያምም ነቢይት ናት። በስጋ ወንድሙና እህቱ ናቸው፣ በስጋ ቤተሰቦች ናቸው። ግን ያው እሱ ብቻ ነው እንዴ እግዚአብሔር የተናገረበት ብለው ሲናገሩ እግዚአብሔር ተቆጣ ነው መጽሐፉ የሚለን። እግዚአብሔር ሰማና እንዴ አለ እግዚአብሔር ጥራልኝ አለው ሙሴ። ሶስታችሁም ቀረቡ አለና ምን ብሎ ነው እግዚአብሔር የተናገራቸው? ለመሆኑ በባሪያዬ በሙሴ ላይ እንደዚህ አይነት ነገር ስትናገሩ እንደው ትንሽ እንኳን አላፈራችሁም? ምን ነክቷችሁ ነው? ምክንያቱም በመካከላችሁ ነቢይ ቢኖር፣ በመካከላችሁ ህልም አላሚ ቢኖር እኔ የምገለጥለት በምንድን ነው? በህልም እገለጥለታለሁ፣ በሆነ መልኩ ነግረዋለሁ።
لا موسى جن يمنع جرو سو كسوجار ندم منع جر عفل عف بقلتنا ومنع جرو he's different مالتي لا ليلا وبهلمنا ومنع لا موسى جن سو كسوجار ندم منع جر بقلتنا ومنع جرو نا انديت نو يلا فرتشوت وموسى لا يستنع جرو بلو إخبار تقطع كذا وهلا ميريم ملاي وماريا ملاي يدرس بات النجار هو لاتن الناو كارلن كتات متوباتال بماتي وسونجيل مراف أسراز تجنا بليلو تشم كفلو تشند من نايدك مو تكاهك ما وعيودا ويان لموسى ينبراتش وجزوف سفرة بلب باتش ويسات وكفتا كريستوس نكون نديك بلوس كمادرج أدرس واتشوال دي بقى تدعك عميت إياك أشوا من دناو لمسالي ماتي وسأسراز تجني لاي متونا موسى كو بمان نجوا مكنيات سو مستول لفتا يشلال بلوال بتشاك سو يميت إياك أو يفتشون صفات يستأثنو أنت اسمن تلال إنكدي كريستوس نميت إياك وتمن بلونا موسى فتشي فكروال أنت اسمن تلال يميت إياكينو يوحنا سونجيل مرافس من تلايس التيرودجمو إنه عن تشيسات ست ثمان الزراعين تنامت أنات موسى بدن قايت وجر النات موت بلوال أنت اسمن تلال موسى من بلوال تجدل بلوال بلونه يمين نجارو هول جزين إسرائيل يسوس كمان جارنو كموسى جانو يوحنا سونجيل مرافس دستلاي دمو ستيرو ككريستوس جار سكر كرواي هود مني لالو موسى كوبا مدربدا من ستة بقى مجب ستن بملاكتن بقى بلتنا لنا أنت كبتاتشن كموسيت بلت الله نسيلوت كريستوس يرمات جوال يستاتشو كوبا مدربة دامن ناني ستاتشو أباتي انجي موسي عيد اللم تياك أتشو موسي اندي أرغوال أنت مارك تجلال موسي اندي بلوال أنت من مالك تجلال موسي اندزي بلوال أنت سمن تلال لنسو ملك تياتشو ما نبر موسي نبر كريستوسن انداي كبلو كارغاتشو عندونا غر موسى سنبتنا أكبره بالوال أنت بسنبت فوصل بقى موسى نكتهال موسى نسدبهال يا موسى نقتصهالنو بل باتشو موسى نبرو كفتا إيهن ناين التلك كفتا بزداغ مرافا مستلاي دمو موسى سيترك اللن اكزابير من ناغر سيفلك بقى سموسى بال تسابة سبو نامتو كذا سيايو تراراوي تيسال يملكة دمسي السمال مريت النووت عليك يهونا ناغر يهونا እግዚአብሔርን ባንሰማው ቢቀርብንስ አንተ ስማና ምን አርገን ንገረ ከሞትክም ያው እዛው ይሳለን ጨርስ እኛ ለምን በሰላም አንኖርም አንተ ስማና እኛ ሰምተን እንዳንሞት ነው ክፍሉም ይለው ዘዳግም ምዕራፍ 5 ብለው ተተውለት ሮጡ እንግዲህ ቢሞትም ቢድንም እግዚአብሔርን ተራራ ላይ ወጥቶ ሰምቶ የነገራቸው ሙሴ ነው ሙሴ በህዝቡ ዘንድ የነበረው ቦታ የማይታመን ቦታ ነው ይሁዳን መጽሐፍ አንብባችኋል አዲስ ኪዳን ላይ አይደል የይሁዳ መጽሐፍን ስታነቡ ስለ ሙሴ ስጋ የመላእክት አለቃ ሚካኤልና ዲያብሎስ ተከራከሩ ስለ ሙሴ ምን ስጋ ስለ ሙሴ በድን ስለ ሙሴ አስክሬን ማለት ነው ሙሴ ሞቷል አልቀበሩትም መቃብሩን አላገኙትም ግን ስለ ሙሴ ስጋ የመላእክት አለቃ ሚካኤልና ሰይጣን ስለ አንድ ሰው አስክሬን ይከራከሩ ነበር ብሎ አዲስ ኪዳን ላይ ሲጽፍልን ለምንድን ነው የተከራከሩት? What's the point? አፈር ስለሚሆነው አፈር ነው ወደ አፈር ትመለሳለህ ስለተባለ ስጋ ስለሚተላው ምስጥ ስለሚበላው ስጋ ከመላእክት አለቃ ጋር ዲያብሎስ ምን ጉዳይ ቢኖራቸው ነው እንደዚህ ስለ አንድ አስክሬን የተከራከሩት? መገመት ትችላላችሁ አይደል? እንችላለን። ሰይጣን ቢያገኘው ምንም ያረግ ይመስላል? ምክንያቱም እንኳን የሙሴን አስክሬን አግኝተው ሙሴ የሰራውን የናስ እባብ እንኳን ሕዝቅያስ ተነስቶ እስኪሰባብረው ድረስ ያጥኑለት ነበር በቃ የሰራውን እንኳን እሱን አስቀምጠው በቃ ጥና ላይ በቃ ጣን ያደረጉ በቃ የሚያጥኑለት አርገው የተቀመጡ ሰዎች ናቸው እነዚህ ሰዎች የሙሴን አስክሬን እግዚአብሔር አለ ነገር ከነሱ አላረቀው ተራራ ላይ በቃ ተሰናበት በቃ እዚሁ ተሞታለ አትወርድም ተባለ አላገኙትም አልቀበሩትም በመንፈሳዊ ዓለም ግን ሙግት ነበር ስለ ሙሴ ስጋ መቼም ሰይጣን ሙዚየም ከፍቶ ሙዚየም ውስጥ በሆነ ነገር በመሚ ምናምን አድርቆ ልክ የነ ሌኒን ምናምን እንደተቀመጠው መቼም ሙዚየም ውስጥ ሊያስጎበኘው እንዳልሆነ እንገምታለን አይደል የሆነ ነገር አለው አጅሬ መቼም በከንቱ አይደለም የሙሴን ስጋ ይፈልገው ምን ለማለት ፈልጌ ነው ለአይሁዳውያን ሙሴ ይሄንን ትልቅ ከፍታ ያዘ ሰው ሞቶ እንኳን ሰይጣን ሊጠቀምበት አስክሬኑን እስኪፈልግ የሰውቹን የልብ ዝንባሌ ስለሚያቀበጣም የተፈቃ ትልቅ ቦታ የያዘ ነው ጌታን እንኳን እስካለ መቀበል ያደረሳቸው ሙሴ ነው እውነት ነው ሙሴ ትልቅ ሰው ነው
ቅድም እንዳልኳችሁ እግዚአብሔር እንዴት ነው ባሪያዬን ሙሴን እንደዚህ አርጋችሁ የተናገራችሁት ስኪል ድረስ በጣም ትልቅ ቦታ ያዘ ሰው ነው። እስቲ ወደ ዘሁልቁ ምዕራፍ 32 እንመለከትና ይሄን ሁሉ ያልኩበትን ምክንያት እናያለን። ዘሁልቁ ምዕራፍ 32 ይቅርታ 33 ኦኬ ዘሁልቁ ነው ያልኩ ያለው ዘጸአት ማለት ነው። ዘጸአት 33 ይሄ እንግዲህ ህዝቡ የወርቅ ጠጃ ካመለከ በኋላ የተከሰተ ታሪክ ነው። እና ያ ነገር እንዲታደስ ህዝቡ ከእግዚአብሔር ጋር የነበረው ነገር እንዲታደስ ሙሴ የሚጸልየው ወይም ደግሞ ለእግዚአብሔር የሚያቀርበው ጥያቄ ነው። ዘጸአት 33 ከ17 ጀምሮ ላንብበው። ከ15 ጀምሮ ላንብበው። እርሱም ይላል ሙሴ ነው አንተ ከኛ ጋር ካልወጣህስ ይቅርታ 12 ጀምሮ ላንብበው ወደም ሐሳቡን እንድናገኝ። ሙሴም እግዚአብሔርን እነሆ አንተ ይህንን ህዝብ አውጣት ለኛለ ከኔም ጋር የምትልከውን አላስተውከኝም አንተም በስምህ አወቅኩህ ደግሞም በኔ ፊት ሞገስ አገኛልከኝ አሁንም በፊት ሞገስን አግኝቼ እንደሆነ አውቅ ዘንድ በፊት ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ ይህም ህዝብ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው አለው። እርሱም አንተ ከኛ ጋር ካልወጣህስ ከዚህ አታውጣን በምድርም ፊት ካለው ህዝብ ሁሉ እኔና ህዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ህዝብ ባንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ የእግዚአብሔርንም ስም በፊትህ አውጃለሁ ይቅርም የምለውን ይቀርላለሁ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ በዓለቱም ላይ ትቆማለህ ክብሬም ባለፈ ጊዜ በሰንጣቃ ዓለት አኖርሃለሁ እስካልፍ ድረስም እጄን በላይህ እጋርዳለሁ እጄንም ፈቀቅ አደርጋለሁ ጀርባዬንም ታያለህ ፊቴን ግን አታይም ይላል። እንግዲህ ከብዙ ቆይታ በኋላ ይሄ ጊዜ ማለት ባህር የተከፈለበት ነው። ባህር ተከፍሎ አልፏል። በታላቅና በተዘረጋች ህዝብ እግዚአብሔር ህዝቡን ነጻ አውጥቷል። በምድረ በዳ እየመገበ እያጠጣ ትልልቅ ተአምራት እየሰራ እግዚአብሔር ህዝቡን አምጥቷል። ብዙ ድንቅ ነገሮች ከተደረጉ በኋላ እግዚአብሔር ወርዶ ለሰው የተናገረበት ምዕራፍ ካለቀ በኋላ ከዚህ ሁሉ መቼም ትልልቅ ተአምራት ናቸው ለኛ በቃ ተአምራት ማለት እግዚአብሔር ተገለጠ ነው። ከዚህ ሁሉ በኋላ የሙሴ ጥያቄ ግን በፊት ሞገስ ካገኘው አሁንም በፊት ሞገስ አገኝ ዘንድ እባክልህ ነው ጥያቄ። የተራራ መከፈል ህዝብ ያዘል የባህር መከፈል ህዝብ ያዘልላል። እነዚህ ድንቅ ታምራቶች ህዝቡን በቃ እግዚአብሔር ተገለጠ ብለው ያስጨፍራሉ። ሙሴ ግን እግዚአብሔርን አላየም። ስለዚህ አንዲቱ ጥያቄው ምንድናት? እባክልህ ነው የሙሴ ጥያቄ። ልህ ያ ትልቁ ሙሴ በህዝቡ ዘንድ ይሄን ያልከፍታ ያዘው ሙሴ ጠጋ ብላችሁ ብትጠይቁት ምንድነው ጥያቄ ብትሉት እግዚአብሔርን የማየት ጥያቄ ነው ያለው። ማንንም እግዚአብሔርን አላየውም ሲለን ዮሐንስ እና ሙሴንም ያሰበ ነው። ስለዚህ እግዚአብሔር እንደዚህ ያለ ላረግልህ የምችለው በቃ ትልቁ ነገር በቃ እመጣና ምን አረጋለሁ በፊትህ መልካምነቴን አውጃለሁ አንተን ግን ምን አረጋለሁ በሰንጣቃው ዓለት ውስጥ አኖርሃለሁ። አለት አስቡ ድንጋይ ስንጥቅ መካከል የሆነ ድንጋይ መካከል ሸጉጣለው እዛ ውስጥ መፈናፈኛ የሌለበት ወደዚህ ማለት ከዛ አጮልቀ ወደፊት እንዳታይ ደግሞ አስቀድሜ መልካምነቴን በፊት ካወጭኩ በኋላ እጄን በምን ላይ አኖራለው ነው የሚለው እጄን በላይህ እጋርዳለው አንተ ምንን ታያለ ጀርባዬን የሙሴ ልመና ልህ ነው። የእግዚአብሔር መልስ ግን ሰው ፊቴን አይቶ አይድንምና አታይኝ ስለዚህ የምፈቅድልህ ምንን ነው ጀርባዬን ነው አለ። ስለዚህ ሙሴ ከዛ በኋላ ወጥቶ ቢዘምር ተደስቶ አየው አየው እግዚአብሔርን ምን አየ አቤት ጀርባ ዋቤት ጀርባ መዝሙር ሲዘምር አምልኮ ሲመራ ሙሴ አቤት ጀርባህ የሚል መዝሙር ነው ያየው የእግዚአብሔርን ጀርባ ነው ዩ ኖ ሲምቦሊክ ነው እናቃለን
እግዚአብሔር ፍትና ጀርባ ግራና ቀኝ ምናምን እንደሌለው እናውቃለን ግን ሙሴ የትልቁ ነብይ እንኳን ያየው የእግዚአብሔርን ጀርባ ነው በቃ ያንን አይቶ ነው የተፈራ ሙሴ የሆነው የእግዚአብሔርን ፍት ሳያይ ነው ሰው ፍቴን ማየት አይቻለውምና እስራኤል የእግዚአብሔር ምርጥ ህዝብ የሆነችው የእግዚአብሔርን ፍት ያላየ እግዚአብሔርን ያላየ መሪ ነው እግዚአብሔር እስራኤልን መርጦ ሲያኖራት ድንቅና ታምራቱን ያደረገ እንጂ እግዚአብሔርን ራሱን ሳያዩት ነው የኖረው አላዩትም እግዚአብሔርን ያየው ማንም የለም ዮሐንስ እንደሰለ ሙሴ አላየ በአመት አንድ ቀን ሊቀ ካህናቱ እንኳን ወደ መገናኛው ድንኳን በኋላም ወደ ቤተ መቅደሱ ሲገባ አንዴ ነው የሚገባው በአመት እግዚአብሔር በስርየት መክደኛው ላይ እንደሚቀመጥ ይታሰባል እሱንም ለማየት ሊቀ ካህናቱ በአመት አንዴ ወደ ቅድስተ ቅዱሳን ሲገባ ምን ይዞ ነው የሚገባው? መስዋዕት ሌላ እጣን ይዞ ነው የሚመጣው። እጣን ይዞ በደንብ እጣኑን ሞጅሮ ጠና ይዞ ጢሱ ሲትጎለጎል ላለማየት ጢስ ይከልላል አይደል? አይቶ እንዳይቀሰፍ ገና ሲገባ እጣን አምጡ አምጡ ብሎ ጨምሮ ጢሱን ምናምን አርጎ ገባ ብሎ ደሙን ረጭቶ ነው የሚወጣ። አለበለዚያ እጣን ከሌለ ምን ሊያረግ ነው? ሊያይ ነው ሊቀሰፍ ነው። ማንም እግዚአብሔርን አይቶ አይድንም እግዚአብሔርን ያየው ማንም የለም ይሄ የሙሴ ብቻ አይደለም የትልልቅ ነቢያት ጣጣ ይሄ ነው ኤልያስን መውሰድ እንችላለን ኤልያስም ትልቅ የገነነ ነብይ ነው ሙሴን የነቢያት አለቃ አርገን ከወሰድነው የህግ ሰው አርገን ከወሰድነው ኤልያስን የነቢያት አለቃ ልናረገው እንችላለን ትልቅ ሰው ነው ኤልያስ ያዕቆብ ሲጽፍ ምን አለ? ኤልያስም እንደኛ ሰው ነበር። ለምንድን ነው ይሄን መግለጥ የነበረው? ምን አይነት ዝንባሌ ነበር? ኦ ኤልያስማ እንደኛ ሰው አይደለም። አያችሁ? ምንድነው? ካፌ ቃል በስተቀር ዝናብ ጠብ አትልም ብሎ ቁልፍ አውጥቶ ቆልፎ ቁልፉን ኪሱ ከቶ የሄደ ሰው ነው። ካፌ ቃል በቀር ስለዚህ ማንንም አይሁዳዊ ሲያነበው ኦ ኤልያስማ ሌላ ዳይሜንሽን ነው እሱ ክላሱ ተፈጣሪ ጋር ነው እንደዚህን ሰማልና አንዳንድ የተቀቡ ሰዎች ዳይሜንሽናቸው የተለየ የሆነ አይደል በዚህ ዘመን ኤልያስና ሙሴ ቢኖሩ እኮ የተቀቡ ማን ኦፍ ጋድ እና ሶፍት ምናምን እንዲያርገው ሲጥሉ ተሻምተን ምን ገዛ የተቀባ ጨረታ ምናቀርብላቸው ሰዎች ነው በጣም የተለዩ የተራመዱበትን ቦታ እዚህ ጋር ረግጧል ብለን የተቀባ ሰው እና ምን ረግጠላቸው ናቸው ያዕቆብ ምን ብሎ ጻፈልን ኤልያስም እንደኛ ሰው ነበር ለሁሉ ሰው ማሰብ ያለብን ነገር ይሄ ነው ኤልያስም እንደኛ ሰው ነበር ጳውሎስም እንደኛ ሰው ነበር ጴጥሮስም እንደኛ ሰው ነበር ማን ሙሴም እንደኛ ሰው ነበር ኤልሳም እንደኛ ሰው ነበር ጉዳዩ የሰዎች ልዩነት ጉዳይ ስለሆነ ኤልያስ እንደኛ ሰው ነበር አንደኛ ነገስት ምዕራፍ 19 አንደኛ ነገስት ምዕራፍ 18 ላይ ትልቅ የድፍረትና የርመት የእምነት እርምጃ የወሰደው ሰው የኤልዛቤልን ዛቻ ከሰማ በኋላ ሰውየው ፓኒክ አደረገ ዲፕሬሽን ውስጥ ገባ እዚህ ሞታታለሁ እንጂ አልነሳም አለ እግዚአብሔር አበላው ተነስ ምትሄድበት መንገድ ብዙ ነው ገና ሩቅ ነው አለ መልአክ ልኮ ካንዴም ሁለት ያበላውና እግዚአብሔርን ፍለጋ ነው ይሄድ ያለው ሰውየው እግዚአብሔር የሚገለጠው በተራራ ላይ ስለሆነ ለሙሴም የተገለጠው ተራራ ላይ ነው ለኤልያስም እንደሱ ነው ስለዚህ ኤልያስ ወደ ተራራ ነው የሚሄደው ከቁጥር 9 ጀምሮ ላምበው እዚያም ወዳለ ዋሻ መጣ አንደኛ ነገስት 19:9 ኤል እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል እግዚአብሔር ቃል ወደ እርሱ መጣ እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ የእስራኤልም ልጆች ቃል ኪዳንን ተተዋልና መሰዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ ነፍሴንም ሊወስዷት ይሻሉ አለ እርሱም ውጣ በተራራውም ላይ በእግዚአብሔር ፊት ቁም አለ እነሆም እግዚአብሔር አለፈ በእግዚአብሔርም ፊት ትልቅ ብርቱ ነፋስ ተራሮችን ሰነጠቀ አለቶቹንም ሰባበረ እግዚአብሔር ግን በነፋስ ውስጥ አልነበረም ከነፋሱም በኋላ የምድር መናወጥ ሆነ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ከምድር መናወጥ በኋላ እሳት ሆነ እግዚአብሔር ግን በእሳት ውስጥ አልነበረም ከሳትም በኋላ ትንሽ የዝምታ ድምጽ ሆነ ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፍ ሸፈነ ወጥቶም በዋሻው ደጃፍ ቆመ ነው ኤልያስ ወይ በዚህ ምን ታደርጋለህ የሚል ድምጽ መጣ እግዚአብሔርን የፈለገ ሰው
አይዞ ገለጥልሃለሁ መንገድ ሩቅ ነው ብላ ብሎ መልአክ እየቀሰቀሰ ያበላው ሰው እግዚአብሔር የሚገለጥበት ኤግዛክት ስፖት ጋር ሲደርስ መጀመሪያ እግዚአብሔር አለፈ ሲያልፍ ምን ሆነ ምድር ተነዋወጠች ራደች እግዚአብሔር ግን በዛው ውስጥ አልነበረ ከዛ በኋላ ምን ሆነ እሳት መጣ በቃ እሳቱ በቃ ድንገዛ ተራራው ላይ ተገለጠ እግዚአብሔር ግን በዛ መካከል አልነበረም አውሎ ነፋስ መጣ አለቶቹን ሰባበረ እግዚአብሔር ግን በዛው ውስጥ አልነበረም ከዛ ጥቂት የዝምታ ጊዜ ሲሆን إلياس ودياو يقال من الدرجة فيتون بمقونا صافيا وشف اسعاد فرطونا يلم اسعاد ألفوال يمدر من قد قد ألفوال ما مابلو منامن هي أولون فاسو ألفوال ستتانو اكزيابير مياسفر راهوني تعدد لما راسوني قلت أبت لما عيت منامن تمت ميارقنو بك اسعاد أبلوال سم بلوال ما كم هي تلك نهجرنو نيا يقاتني هادل بس ألو تاتشن ست بالي وست اكزيابير المسمات ባምልኳችን እግዚአብሔርን በጸጥታውስ መስማት እግዚአብሔርን በጸጥታውስ ማግኘት መቼም ለዚህ ዘመን ትልቁ ችግር ይሄ ነው በቃ ውጭውት ብቻ ይበል ጻጣለ ለስቲል ስሞል ቮይስ ይመጣ ምንድነው ኤልያስ ያደረገው ፊቱን በመጎናጸፊያው ሸፈነ እግዚአብሔርን ላለማየት ሰው ፊቴን አይቶ አይድንም ኤልያስ እንደኛ ሰው የትስኪባልለት የገነነው ትልቁ ሰው ሰማይን ካፌ ቃል በቀር ብሎ የዘጋው መታችሁ ኤልያስ ሆይ እግዚአብሔርን አይተሃልን ብትሉት መቼ አይቺ መቼ ሞልቶልኝ መቼ ጸሎቴ ተሰምቶ ነው የሚለው ኤልያስም ይሄን ሁሉ ሲያረግ እግዚአብሔርን አላየውም ማንም እግዚአብሔርን ያየው የለም ብዙ ጊዜኛ በቃ የእግዚአብሔር ክንድ ቢገለጥ የሆነ ህሙማን ቢፈወሱ የተለያየ መምስት ያሉ የተለያየ ቀንበር ቢሰበር የሆነ ተፈጥሯዊ ታምራትና ቢሰራ ህዝብ ሁሉ አቤት እግዚአብሔር ብሎ የሚሰግድ ይመስለናል ነገር ግን እነቱ ከዛ ይራቀ የእስራኤላውያን የምድረ በዳ ጉዞ በደንብ ይሄን የሚያሳየን ነበር ከአለቱ ውሃ የሚጠጣበት ውሃ እንደ ግርግዳ የሚቆምበት አይደል ግን ህዝቡ እግዚአብሔርን የሚጣፈር ህዝብ ነበር ለጥቂት ቀናት ዞር ሲል ሙሴ ዞር ሲል በፊታችን የሚሄደው ሰውዬ ምን እንደሆነ አናውቅም የወርቅ ጥጃ ሰራልን ብሎ ሊቀ ካህናቱም በቃ የወርቅ ጥጃ ሰርቶላቸው የሚሰግዱ አይነት ሰዎች ናቸው እግዚአብሔር በሚያስፈራ ሁኔታ ራሱን ገልጦ በድንቅ በታምራት ብዙ ነገር በቃ ለሰዎች ተገልጦ ግን ህዝቡ እግዚአብሔርን የሚፈራ አልነበረ ስለዚህ ከዛ በኋላ የነቢያትን ታሪክ ስናይ ድርጊቴ የሚታይ ታምራት የሚባለው ነገር እየቀነሰ የሚናገሩት የእግዚአብሔር ቃል እኔ ኤርሚያስን ይዋቸው ኤርሚያስ ምን ታመስ ይሰራ ነው ኢሳይያስ ከስቂያስ ጋር አንድ የሆነ ታምርታ ያላችሁ ከዛ በኋላ ኢሳይያስ የእግዚአብሔርን ቃል ተናጋሪ ነብይ ነው እስቂኤል ምን አይነት ነብይ ነው ትልቅ ነብይ ነው ግን ምን የሚናገር ነው የእግዚአብሔር ቃል ነው ሆሴ አሞጽ ጥሯቸው በሙሉ እየወጡ እንደ ሙሴና እንደ ኤልያስ ታምር አድራጊዎች አልነበሩ ኤልያስ የጻፈ ሰው አይደለም ትልልቅ ታምር አድርጓል ህዝቡ ግን በኤልያስ ዘመን እግዚአብሔርን የሚፈራ ነበር አልነበረም ወደ ተራራ ሄደው ምን ፍለጋ ነው እግዚአብሔርን ፍለጋ ለምን ህዝቡ ተተውሃል እሳት ከሰማይ ወርዶ እንኳን ከዛ በኋላ ታሪካቸው ጣዖት የማምለክ ብዙ ጊዜ እኛ አስቲው የምናረገው የእግዚአብሔር ክንድ ቢገለጥ ህዝቡ እግዚአብሔርን ይፈራል ብለን ግን እነሱ አይደለም የእስራኤል ታሪክ የሚነግረን ከዛ በኋላ ከከፍታ እንዲህ ከኛ ከምናስበው ከፍታ ወደ ምንድነው የተሄደው ቃል ብቻ የሚናገሩ ነቢያት ነው የሄዱት ዛሬ ይመስለናል እውነት ታምር ቢፈጠር በቃ እንደምንገምታቸው አይነት ትልልቅ ፈውስ ቢካሄድ እውነት ህዝቡ እግዚአብሔርን የሚፈራ ይመስላችኋል እግዚአብሔር ግን እንደሱ አይደለም ወደ መልእክት ይልመለስ እግዚአብሔርን ያየው ማንም የለም ሌሎችንም ነቢያት ማንሳት ትችላላችሁ ዮሐንስ ምን ብሎ ነው የሰበሰበው ማለት ነው ከቶውንም እግዚአብሔርን ያየው ማንም የለም የሚከተሉት ሳያዩት ነው የሚፈሩት ሳያዩት ነው የመረጣቸው ሳያዩት ነው የሚናገሩለት ሳያዩት ነው ምሰሉ የተባሉት ሳያዩት ነው ታዘዙ የተባሉት ሳያዩት ነው እግዚአብሔር ምን ይመስላል የፍጥረት ሁሉ ጥያቄ ነው ከቶውንም እግዚአብሔርን ያየው ማንም የለም በቅፉ ያለ አንድ ልያ ልጁ እርሱ ግን ምን አደረገው ገለ ኢየሱስ ሲመጣ ኢየሱስ ሲወለድ እግዚአብሔር ተገለጠ ኢየሱስ ሲመጣ እግዚአብሔር ታየ እግዚአብሔር ምን ይመስላል ቢባል እግዚአብሔር ኢየሱስን ይመስላል ኢየሱስን ያየ ማንን አየ እግዚአብሔር በማቴዎስ ወንጌል ምዕራፍ 17 ላይ በሌሎቹ ወንጌላት ውስጥ እናገኘዋለን አንድ ታሪክ እናነባለን ከ
ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ሌላኛው ወንጌል አጣቢ በመድር ላይ ሊያነጻው እስከማይችል ይለዋል። እነሆም ሙሴና ኤልያስ ከርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስ መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው ብትወድስ በዚህ ሶስት ዳስ አንዱ ላንተ አንዱ ለሙሴ አንዱ ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በርሱ ደስ የሚለኝ የምወደው ልጄ ነው እርሱን ስሙት የሚል ድምጽ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩ አላቸው። አይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩ። Of all the people ኤልያስና ሙሴ ለምን ተመረጡ? ግና ነቢያትን ስለሚወክሉ? አዎ፣ ግን ሌላም ነገር አለ። ቅድም እንዳየነው የሙሴ ትልቁ ጸሎት እግዚአብሔርን ማየት ነው። ያልተሳካለት ሳያይ ነው የሞተው። ኤልያስ እግዚአብሔርን ማየት ይፈልጋል፣ ግን ሳያይ ነው የተነጠቀው። አሁን ካሉበት ከየትም ሊሆን ይችላል፣ ድጋሚ እድል ነው የተሰጣቸው። እግዚአብሔርን ማየት ነው አይደል ሙሴ የምትፈልገው? አለቱ ውስጥ ተቀርቅረ እጄን ፊት ላይ ጭኝ አይደል ፊቴን ሳታ የናፈቀው? ይኸው እይ ተብሎ ካለበት የተጠራ ነው የሚመስል። ኤልያስ ና ፊት ማየት አይደል የፈለግከው? እይ ተብሎ የተጠራ ነው የሚመስል። ለምን ብንል እግዚአብሔር በኢየሱስ ፊት ኖረው ማለት የማይታየው እግዚአብሔር አሁን ምን ሆነ? የሚታይ ሆነ። እግዚአብሔርን ማየት የሚፈልጉ በሙሉ አሁን ማየት ይችላሉ። ማንን ማየት ይችላሉ? ኢየሱስን ማየት ይችላሉ። ኢየሱስ ተወለደ ስንል የሆነ ኢንፋንት ታሪክ አይደለም የምናወራው። እግዚአብሔር ተገለጠ። መላእክቱ በከፍተኛ ዝማሬ ተሞልተው እረኞቹ ጋር የምስራች ብለው የመጡት እግዚአብሔር ተገለጠ፣ እግዚአብሔር ታየ፣ ጌታም መድኃኒትም ተወልዶላችኋል። መላእክቱ ራሱ እኮ አያዩትም። ኢሳይያስ 6ን ስናነብ ሱራፌል 6 ክንፍ ኖሯቸው በሁለት ክንፋቸው ፊታቸውን ይሸፍኑ ነበር ይላል አይደል? በሁለቱ እግራቸውን በሁለታቸው ይበሩ ነበር በሁለት ፊታቸው። ለምን? ላለማየት ነው። ሌላ ምክንያት አለ? አንደኛ ጢሞቴዎስ 3:16 ላይ ስናይ እግዚአብሔርን ስለመምሰል ምስጢር ታላቅነት ይናገርና እርሱም በሥጋ የተገለጠ በመላእክት የታየ ሲል ለነሱም አያዩትም ነበር። ምክንያቱም ፍጡራን ናቸው እነሱ። ለነሱ ለራሱ የሚታይ ሆነ። እግዚአብሔር ታየ በኢየሱስ። እውነት ለመናገር አይምሮን በቃ የሚያፈነዳ ነገር እኮ ነው የተገለጠው። አልገባንም እንጂ ብዙ ነገሮች ጠላልፈው ይዘውናል እንጂ ኢየሱስ መወለዱን ስናስብ እነ ሙሴ ያላዩት እግዚአብሔር፣ እነ ኤልያስ ያላዩት እግዚአብሔር፣ አስቀድመው የምድር ሁሉ የፍጥረት ሁሉ ናፍቆት የሆነው እግዚአብሔር ምን ይመስላል የተባለው ይኸው እግዚአብሔር ነው። እነሆ ጸጋንና እውነት ምሉ እንደሆነ ፉል ኦፍ ትሩዝ ሆኖ በመካከላችን ኖረ፣ በመካከላችን አደረ ነው የሚለው። እግዚአብሔር በመካከላችን እኛ ፍላት ላይ ቤት አገኘ ማለት ነው። ቪዛ አገኘ ወደዚህ ለመምጣት ኢንዴፊኒት ተሰጠው። ለስንት ዓመት? ምናልባት ለሰላሳ ዓመት እግዚአብሔር ኢንዴፊኒት አግኝቶ በመካከላችሁ ኖረ። እግዚአብሔር እኛ ሰፈር ገባ። እግዚአብሔር እኛ ቀበሌ ገባ። እግዚአብሔር መታወቂያ ተሰጠው። እግዚአብሔር ከሰው ጋር ተዛመደ። እግዚአብሔር ከሰው ጋር ኖረ ማለት ነው። ኢየሱስ በሥጋ የተገለጠ አምላክ ነው። በሥጋ የተገለጠ እግዚአብሔር ነው። ገባ እኛ ሰፈር። እግዚአብሔር ከሰው ጋር ምን ሆነ? ተዛመደ። ዘመዳችን እግዚአብሔር የሥጋ ዘመዳችን ሆነ። እግዚአብሔር ዘመዴ ነው። በድፍረት እናገራለሁ። ምክንያቱም ልጆቹ በሥጋና በደም እንደሚካፈሉ እሱም በሥጋና በደም ምን አደረገ ይላል ዕብራውያን ምዕራፍ 2 ተካፈለ ይላል። እግዚአብሔር ከመገለጥ አልፎ ከእኛ ጋር ተዛመደ። እግዚአብሔር እውነት ሰው ልቡ በፍቅር የተሞላው እንደው እግዚአብሔርን ባገኘው ለሚል ሰው ይኸው ኢየሱስ። መስገድ ነው የምትፈልገው? መስገድ ትችላለህ። ማምለክ ነው? ማምለክ ትችላለህ። እንደው እግዚአብሔርን ባገኘው እሰድበው ነበር ለሚል እግዚአብሔርን የሚሳደቡ የሚራገሙ ሰዎች አሉ አይደል? ውጪ በቋንቋቸው እንሰማቸዋለን። በየሰበቡ ስዌር ሲያደርጉ እግዚአብሔርን መስደብ ነው አይደል? ቢያገኙት እንሰድበው ነበር ለሚሉ ይኸው ኢየሱስን መስደብ ይቻላል። ሰደቡት። እንመታው ነበር ለሚሉ መቱት። ወስደን እንሰቅለው ነበር እርቃኑን ለሚሉት ይኸው ሆነ። ፍቅሩንም ጥላቻውንም ለመግለጥ ለሚፈልግ ለእግዚአብሔር ኢየሱስ ተገለጠ። ፍቅራችሁን ለእግዚአብሔር መግለጥ የምትፈልጉ ይኸው ግለጡልኝ አላቸው።
ጥላቻችሁን መግለጥ የምትፈልጉ ይሄው ግለጡልኝ። በቃ የወደዳችሁትን አርጉብኝ ብሎ ነው የመጣው እግዚአብሔር። የወደዳችሁት መስገድ ለምትፈልጉ ይሄው፣ የታግኝተን ለምትሉ ይሄው። ጥላቻ ነው ያላችሁ፣ ቁጣ ነው ያላችሁ፣ መስቀል ነው የፈለጋችሁት፣ ማዋረድ ነው ልትተፉበት ነው የፈለጋችሁት፣ እግዚአብሔርን መምታት ነው የፈለጋ፣ ማዋረድ ነው የፈለጋ። ይሄው እግዚአብሔር ራሱን አጋለጠ። ፍቅር ስለሆነ ያመጣው ይሄው። በቃ ብታገኙት ምን ታረጉታላችሁ? እግዚአብሔር ቢመጣ ምን ነው የምትፈልጉት? ምን ማድረግ ነው የምትፈልጉት? ይሄው እግዚአብሔር ታየ። ከቶንም ማንም እግዚአብሔርን አላየው። ኢየሱስ ግን እርሱ ምን አደረገው? ገለጠ። ኑሮው ገለጠ። በእግዚአብሔር መንግስት እንዴት አይነት ኑሮ ነው የምንኖረው? በእግዚአብሔር መንግስት እንዴት ነው የሚኖረው ብላችሁ ከጠየቃችሁ፣ የእግዚአብሔር መንግስት ገበታ ምን ይመስላል የሚል ጥያቄ ካላችሁ፣ ጥያቄው መልሱ ቀላል ነው። የኢየሱስ ገበታ ምን ይመስላል? ገበታው ጋር ጠጋ ስትሉ አብረው ማዕድ የቀረቡት አመንዝራ አጠገቡ፣ ቀራጭ ማዕድ ቀረቡ። ሌሎቹ ይሄ ሰው ነቢይ ቢሆን ኖሮ አብረው የቀረበችው እግሩ ስር ያለችው ሴት ማን መሆኗን ባወቀ ነበር። አውቆማ ነው። የእግዚአብሔር መንግስት ለማን ነው? ለነዚህ ገበታው ለነዚህ አይነት ሰዎች ነው። ምሳሌ ነገራቸው። አንድ የጠፋ ልጅ የአባቱን ንብረት ወስዶ ከአመንዝሮች ጋር የጨረሰው ከዛ ተመለሰ አላቸው። ታሪክ ብቻ አልነበረ፣ ምሳሌ ብቻ አልነበረ የሚያወራው፣ በተግባርም አሳያቸው። የተመለሱ ሰዎች ምን ይመስላሉ? አብረው ማዕድ የቀረቡ ናቸው። ይሄ የቀራጮች ወዳጅ፣ ይሄ የአመንዝሮች ወዳጅ፣ ይሄ ከኃጢአተኞች ጋር የሚበላ እግዚአብሔር ከኃጢአተኞች ጋር የሚበላ በእግዚአብሔር መንግስት ምን አይነት የገበታ ነው የሚኖረው? ኢየሱስን ማየት ነው። የእግዚአብሔር ፍቅር ምን ይመስላል? ኢየሱስን ማየት ነው። ከቶውንም እግዚአብሔርን ያየው ማንም የለም። በቅፉ ያለ አንድ ልጁ ግን ገለጠ። ቲያትር ልታዩ ሄዳችሁ መጋረጃ ተዘግቶ ምን ይሆን ይሆን እንዴት ይጀምር ይሆን ስትሉ መጋረጃው ሲገለጥ ሁሉ ነገር ይታያል። በቃ በኢየሱስ ያገኘ ነው ይሄንን። ኢየሱስ መወለዱን ስናስብ እግዚአብሔር የታየበት ነው፣ ተገለጠ። እግዚአብሔር ከኛ ጋር የተዛመደበት፣ እግዚአብሔር ቤተሰባችን የሆነበት፣ እኛም የእግዚአብሔር ቤተሰቦች የሆንበት ነው። አይናችን ከዚህ ላይ ሲነሳ ነው አደጋ ውስጥ የምንገባው ወገኖች፣ ችግር ውስጥ የምንገባው። በኢየሱስ እግዚአብሔር መገለጡ ምን ማለት እንደሆነ ካልገባን አደጋ ውስጥ እንገባለን። ለመላእክት እንኳን እጅግ አስደናቂ ነገር ነበር። በኤፌሶን መጽሐፍ ኤፌሶን ምዕራፍ 3 ቁጥር 10 ላይ ኤፌሶን ምዕራፍ 3 ቁጥር 10 ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል ለማን ይገለጥ ዘንድ በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። በቤተ ክርስቲያን ውስጥ ያለው ነገር ለማን ነው የእግዚአብሔር ጥበብ እየተገለጠ ያለው? በሰማያዊ ስፍራ ላሉ አለቆች እየተገለጠ ለመላእክት ራሱ። በቃ እግዚአብሔር ጥበቡን በማን በኩል ነው የሚገልጠው? በቤተ ክርስቲያን በኩል። በሰማይ ስፍራ ላሉ አለቆች እግዚአብሔር ምን ጥበቡን ልዩ ልዩ ጥበቡን በቤተ ክርስቲያን በኩል እየገለጠላቸው። ወገኖች እግዚአብሔር እኮ በእኛ የሰራው ልጁን ከሰጠን በኋላ ልጁ ከተወለደ በኋላ በልጁ በኩል የእግዚአብሔር ቤተሰብ ከሆንን በኋላ እግዚአብሔር በእኛ እየሰራ ያለው ነገር ለመላእክት ሁሉ እንግዳ ነገር ነው። ምንድን ናቸው እነዚህ ፍጡራን? ምኖች ናቸው? እግዚአብሔር ሰው ሆኖ ሲመጣ ምን ሆኖ ነው? ምን እያረገ ነው? በእኛ እየሰራው ያለው ነገር እጅግ አስደናቂ ነገር። እግዚአብሔር ራሱን አዋረደ። እግዚአብሔር በታሪክ ውስጥ ራሱን ያዋረደባቸው 3 ኤቨንቶች አሉ። የመጀመሪያው ሰው መሆኑ። ሰው መሆን በራሱ ምንድን ነው? ለእግዚአብሔር ፊልጵስዩስ 2 ስናነብ ራሱን አዋረደ ነው አይደል የሚለን። ሰው መሆን በራሱ ምንድን ነው? ውርደት ነው። ሰው መሆን ውርደት ነው ለእግዚአብሔር።
ግን ምን አይነት ሰው ነው የሆነው? መቼም ማንኛችንም ምንወለድበትን ሀገር አልመረጥም። ምንወለድበትን ብሔር አልመረጥም። ምንወለድበትን ጾታ አልመረጥም። ምንወለድበትን ቤተሰብ አልመረጥንም። ምንወለድበትን ቦታ አልመረጥንም። ምንወለድበትን ዘመን አልመረጥንም አይደል? ማንንም አልመረጥም። ማንንም ሊመርጥ አይችልም። እስከዛሬ በመድር ታሪክ ውስጥ የተወለደበትን ቦታ፣ የተወለደበትን ዘመን፣ የተወለደበትን ቤተሰብ መምረጥ የቻለው ኢየሱስ ክርስቶስ ብቻ ነው። ማንንም አይችልም። ግን ሰው ሲሆን የት ነው የተወለደው ነው የሚለው? ከምን አይነት ቤተሰብ ነው? በትዳር ከሚኖሩ ቤተሰብ ነው የተወለደው? አይደለም። ካላገባች ሴት አይደል? ዮሐንስ ወንጌል ላይ በአሽሙር ሲነኩት 6 ላይ እኛ ከዝሙት አልተወለድንም አንድ አባት አብርሃም አለን ይላል። ግልጽ ነው አሽሙሩ፣ ያው ይገባናል። እኛም የተካነን አይደለም። ቋንቋችን ሴሜቲክ ስለሆነ ነው መሰለኝ፣ ቋንቋው ነው ብለን እናሳብና እንደሱ ነበር ያለው። ቤተሰብ መምረጥ ሲችል ምን አይነት ቤተሰብ ነው የመረጠው? ቅኝ ገዢዎች ባሉበት፣ ቅኝ ተገዢዎች ባሉበት ከማን ነው የተወለደው? ከቅኝ ተገዢ ቤተሰብ ነው የተወለደ። ከቅኝ ተገዢ ቅኝ ገዢዎችን መሆን ሲችል ከነዛም መካከል ከቅኝ ተገዢዎች የተከበሩ ቤተሰቦች በሕግ በክህነት በምናምን ይያሉ፣ እሱ ከማን ነው የተወለደው? ካህናት እጅ ስራ ከሚሰራ ምናልባት ሚኒመም ወጭ ከሚከፈለው ሰው ነው የተወለደው። የት ነው የተወለደው? በእንግዶች ማደሪያ ስፍራ ያልተገኘለት። አያችሁ፣ ሰው መሆን በራሱ ውርደት ነው። ምን አይነት ሰው ነው የሆነው? የተናቀ፣ የተገፋ፣ የተገለለ። በቃ እግዚአብሔር በዚህ ውስጥ ሰው ሆኖ በመምጣት ውስጥ ራሱን አዋርዷል። አንድ በሉት። ሁለተኛ ደግሞ ራሱን ያዋረደው ሞቱ ላይ ነው። እንደዛም ኖሮ የሆነ ነገር አቺቭ አድርጎ ምናምን ተቀባይነት አግኝቶ ቦታ አግኝቶ ስናስብ ይልቁንም ይልና ፊልጵስዩስ ሞተ ብቻ አይደለም እስከ መስቀል ሞት ብሎ፣ ሞቱ ራሱ የመስቀል ሞት ነው። ጓዳ ምናምን ሳይሆን አደባባይ ኮረብታ ላይ ከፍ ብሎ በእንጨት መስቀል ላይ ሰው ሁሉ እስኪያየው እርቃኑን የተሰቀለ የተዋረደ። ሁለተኛ ውርደት ይሄ። ሶስተኛ ውርደት ምንድን ነው? ራሱን በቤተ ክርስቲያን ገለጠ። ቤተ ክርስቲያን ዛሬ የእግዚአብሔር በምድር ላይ ወኪል ሆና መኖሯ ራሱ ለእግዚአብሔር ውርደት። እዩን እስቲ ምናችን እግዚአብሔር ወኪል ይመስል? እዩን እስቲ ምናችን እግዚአብሔርን ይገልጠው? እኛ የእግዚአብሔር አካል ነን። የክርስቶስ አካል እኛ ነን። እግዚአብሔር የሚገለጠው በእኛ ነው። የእግዚአብሔር እጅ፣ የእግዚአብሔር አንደበት፣ የእግዚአብሔር እኛ ነን። አያችሁ፣ ቤተ ክርስቲያን በሰማይ ስፍራ ላሉ አለቆችና በቃ እነዚህ ኃይላት ጥበብ፣ የእግዚአብሔር ልዩ ልዩ ጥበብ የሚገለጥባት ናት። እዩን ግን ምን እንመስላለን? ይህ የዕለት ወሬያችን ምንድን ነው? ጸሎታችን ምንድን ነው? ንትርካችን ምንድን ነው? ስንወጣ ስንገባ የምንሰራው ምንድን ነው? ህይወታችን እግዚአብሔርን ያሳያል። ህይወታችን እግዚአብሔርን ይገልጣል። ምን አይነት ሰዎች ነው? እግዚአብሔር እነዚህ ሁሉ ታሪኮች በአንድ መልኩ ለሁሉ ተደራሽ እንዲሆን አድርገውታል። በሌላ መልኩ ደግሞ ቀሎ ስለመጣልን እግዚአብሔርን ለመናቅ ችላ ለማለት ኢግኖር ለማለት የተጋለጠው። እግዚአብሔርን ያየው ማንም የለም። እሱ የማይታይ አምላክ ነው። ክርስቶስ ኢየሱስ ግን ምንድን ነው? የሚታይ አምላክ ነው። ራሱን ለእኛ ይህን እናስባለን። ልደቱን ስናስብ ይህን እናስባለን። መወለዱን ስናስብ እንዘምራለን። ይህንን መወለዱ ደንቆን ነው የምንዘምረው። ይገርማል ይላል ያገኘው መዝሙር። አዳኝ በበረት ተኝቷል፣ ንጉሥ በግርግም ተወልዷል የሚል አንድ መዝሙር አለ። ይገርማል፣ ይገርማል። እግዚአብሔርነቱን እንኳን ሳታስቡ ንጉሥ እዛ በግርግም ተኝቷል። ይገርማል፣ ንጉሡ እዛ በግርግም ተኝቷል። የሰማይ የምድር ንጉሥ እዛ በግርግም ተኝቷል። ይህን ነው ማውራት ያለብን። ለሰዎች መንገር ያለብን ይህን ነው። በየዕለቱ ለራሳችን መንገር ያለብን ይህን ነው። እግዚአብሔር በክርስቶስ ተገልጧል። እግዚአብሔር በመካከላችን ተገኝቷል። እግዚአብሔር የሥጋ ዘመዳችን ሆኗል። የእግዚአብሔር ቤተሰቦች ተደርገናል። የእግዚአብሔር ልጆች ሆነናል። እነ ሙሴ ሲናፍቁ የነበሩ በሕይወታቸው ያላዩትን ነገር እግዚአብሔር በክርስቶስ ለእኛ ገልጧል። ልባችን በዚህ ካልሞቀ ወንጌል እንደገና ሊነገረን ይገባል። እግዚአብሔር ከዚህ በላይ ሌላ መልእክት የለውም። እግዚአብሔር ከዚህ የሚደንቅ በቃ የሰጠው ትልቁ ነገር ለብዙ ዘመናት ያልተገለጠው እግዚአብሔር ተገለጠ። ወገኖቼ እግዚአብሔር ሰው ሆነ። እግዚአብሔር ሰው ሆነ። እግዚአብሔር እኛ ሰፈር ገባ። እኛ ኔበርሁድ ገባ።
ከደቀ መዛሙርቱ ጋር ቂጣም ይበላል። ከደቀ መዛሙርቱ ጋር በቃ በጀልባ በታንኳ የሚሄድ አብሯቸው የሚተኝ ርቦኛል እስቲ ምግብ ግዙ ብሎ የሚልካቸው እግዚአብሔር እንደዚህ ሆነ። ለመዋረድም ይሄው፣ ለማክበርም ይሄው፣ በህይወታችን ለማንገስም ይሄው፣ ችላ ብለን የራሳችን ኑሮ ለመኖርም ይሄው። ማንንም ግን እግዚአብሔርን መምሰል ከባድ ነው ማለት አይችልም። አላየውትምና እግዚአብሔር ምን ይመስላል ማንንም ማለት አይችልም። ወገኖቼ እግዚአብሔር ኢየሱስን ይመስላል። ምን አይነት ኑሮ ነው ኢየሱስ የኖረው ስንል እየከበደው እያመመው ፔንፉል ሆኖ እንኳን ያንተ እንጂ የኔ ፈቃድ አይፈጸም የሚል በዘመኑ ሁሉ አባቶይ የኔ ሳይሆን ያንተ ፈቃድ ይሁን የሚል በዘመኑ ሁሉ የእግዚአብሔርን ፈቃድ አስቀድሞ ለእግዚአብሔር ፈቃድ ኖሮ ጽዋውን ጨልጦ የሄደው ለሰዎች እንከን የለሽ ፍቅር የነበረው ሰዎችን በፖዚሽናቸው የማይለካ ሰዎችን በመናቸውም ነገር የማይለካ የተጠላ ቡድን አባላት ቢሆኑ እንኳን ከመካከል ኢንዲቪጁዋሊ ሰዎችን የሚወድ የእግዚአብሔር ፍቅር በተግባር የተገለጠበት ወለ ምን አይነት ነው ኢየሱስ የእግዚአብሔር ፍቅር የተገለጠበት አፕሪሼት የማይደረጉ ሰዎችን ሰው የማያቸውን ሰዎች እያነሳ አፕሪሼት የሚያደርግ ሁለት ሳንቲም ከመቀነቷ ፈታ የምትከትን ሴት ማንም እኮ አያያት አይጨበጨብላት ሁለት ሳንቲም የሚሰጥ የደከመው ሐዋርያ መጥምቁ ዮሐንስ አንተ ነህ የምትመጣው ወይስ ሌላ አንጠብቅ ብሎ እዚህ ደረጃ ሲደርስ ጌታ ዞራልና ከሴት ከተወለደ መካከል ዮሐንስ መጥምቁን የሚያክል ማንም ሰውየው እኮ አንተ ነህ ወይስ ሌላ ሲል የሚያደንቃቸው ሰዎች እንደዚህ አይነት ሰዎች ኢየሱስ እግዚአብሔርን እንዴት ነው የገለጠው እንደዚህ ነው የገለጠው ስለዚህ ወገኑ እግዚአብሔርን አለመከተል it's not an option መከተል በቃ ቀላል ነው ማንን ማጥናት ነው ኢየሱስን ማጥናት ነው ዱካውን መከተል ነው ህይወቱን መከተል ነው እንዴት ነው የኖረው እንዴት ነው የሞተው እስከ ምን ድረስ ነው ነውርና እፍረትን የታገሰው እስከ ምን ድረስ ነው እግዚአብሔርን የታዘዘው ብንል ይሄው ስለዚህ ማንኛችንም ቢሆን የተጠራ ነው ተሰብስበን እንድንዘምር ብቻ አይደለም ማንን እንድንመስል ነው ክርስቶስን እንድንመስል እንመስላለን ባልና ሚስት አብረው ሲኖሩ ይመሳሰላሉ ይባላል አይደል ይመሳሰላሉ ባል ጫው አይወድም ሚስትም በቃ ጫው አለመውደድ ትጀምራለች ቢያንስ አካሄድ ይመሳሰላል ብዙ ይኖሩ ባልና ሚስት ይመሳሰላሉ የሆነ ቤት ስትኖሩ ትመሳሰላላችሁ አይደል ከክርስቶስ ጋር ስንኖር መስለናል ክርስቶስ ብረትና ማግኔት ቢኖሩ ብረቱም ራሱ መሳብ ይጀምራል እንደ ማግኔት አክት ያረጋል አይደል እኛ ከክርስቶስ ጋር ይሄን ያህል ዘመን ስንኖር ቃሉን ይሄን ያህል ስናነብ በየሰንበቱ ስንዘምር ይሄን ሁሉ ስንኖር ምናችን ክርስቶስን እየመሰለ የተጋባብን ነገር አለ ክርስቶስን አልመሰልንም መሰሉ ማንንም አትመሰሉ ሐዋርያው ጳውሎስ ምን አለ እኔ ክርስቶስን እንደምመስል በመሰልኩበት ዘርፍ እንደምመስል እኔን ምን አርጉ መሰሉ እንደምመስል በማልመስልበት ግን አትመሰሉ ነው ጥያቄ የተጠራ ነው ክርስቶስን ለመምሰል ክርስቶስን ለመምሰል ነው እውነተኛ የማንነታችን ትርጓሜ እንኳን ያለው አዜ ሂውማን ማንን ለሚለው መልሱ ኢየሱስን ማምሰል ኢየሱስን ማጥናት ነው ያለብን ስለ ሰው ለማወቅ እንኳን ማጥናት ያለብን ማንን ነው ኢየሱስን ነው ማጥናት ያለብን እውነተኛ ሰውነት ያለው እሱ ውስጥ ጌታ ይመስገን እንኳን አደረሳችሁ እግዚአብሔር ሰው ሆነ እግዚአብሔር ሰው ሆነ እግዚአብሔር በመካከላችን ኖረ እግዚአብሔር ተደራሽ ሆነ ሊሰግዱለት ለሚፈልጉ ይሄው ሊመቱት ለሚፈልጉ ይሄው ሊያከብሩት ለሚፈልጉ ይሄው ሊሰቅሉት ለሚፈልጉ ይሄው ሊገዙለት ለሚፈልጉ ይሄው ሊያጣጥሉት ሊንቁት ለሚፈልጉም ይሄው እግዚአብሔር እኛ ሰፈር ገባ እግዚአብሔር የሰጋ ዘመዳችን ሆነ እግዚአብሔር ከኛ ጋር ተዛመደ እግዚአብሔር በመካከላችን ኖረ ኑሯችንን የሚኖር በድካማችን በነገር ሁሉ የሚራራልን የተፈተነ ሆኖ መጣ ይሄው ይሄ ነው ወንጌሉ ይሄ በልባችን ዋጋ ያጣቀን ይሄ ግለቱ የበረደ ቀን አደጋ ውስጥ ነን እንደገና ማጥናት አለብን እንደገና መመለስ አለብን ሁል ጊዜ መልእክታችን ኢየሱስ ክርስቶስ ስለሆነ ጌታ ሆይ
ተመስገን ቃላት ሊገልጡት የማይችሉት ድንቅ ነገር የሰው ቋንቋ የሰው ሐሳብ የሰው ኮሙኒኬሽን ስኪል ሊገልጠው የማይችለው እውነት ራስህን በልጅ የገለጥክበት ነውና እባክህ በልባችን ከቋንቋ በላይ በሆነው ኔታ አብራልን ልባችን ቢፈነዳ ይፈንዳ ፎ ብሎ ይሄ እውነት በልባችን ይሙላ በሁለንተናችን ይንሰራፋ በአምሮአችን ይሙላ ቀን ከለሊት የምናወጣና የምናወርደው እግዚአብሔር በልጁ ተገለጠ እግዚአብሔር በልጁ ታየ እግዚአብሔር በልጁ ሰው ሆነ እኛም እግዚአብሔር ቤተሰብነት ተፈቀደልን የሚለው መልእክት በልባችን ይሙላ ከያዘን ነገር በላይ ከተበተበን ነገር በላይ ካሰረን አቅም ካሳጣን ነገር በላይ ቅድሚያ ከሰጠነው ነገር በላይ እግዚአብሔር ሆይ ገኖ እንድታይ ይሄ ሁለንተናችንን የሚገዛው እውነት ሆኖ እንዲገለጥ ለምንሃል አሜን ጌታ ሆይ ልጅህ በልባችንችን ይንሰራፋ በሁለንተናችን ይንሰራፋ ጌታ ሆይ እባክ ራስህን በልጅ መግለጥ የምር መሆኑን ድራማ አለ መሆኑ ቀልድ አለ መሆኑ የጥንት ሚቶሎጂ አለ መሆኑ ዝም ብሎ ከለታት አንድ ቀን የሆነ ታሪክ ተረት እንዳልሆነ እውነት እንደሆነ ጌታ ሆይ ሁሉ ጊዜ እንደጋለ ልባችን እንዲኖር በልባችን እንድትተክልልን እንጸልያለን ቤተ ክርስቲያን ከደከመችበት ቀና ብላ ይሄንን ማየት እንድትችል በፊታችን የተሳለው እውነት ይሄ መሆን እንድችል እባክህ አባቶ ያግዘን አግዘን ጌታ ሆይ ይሄንን ማሰብ ይሄንን ማወቅ ይሄንን መግለጥ ይሄንን መኖር ይሄንን መከተል እንድንችል አግዘን ተመስገን ጌታ ሆይ ስለወደድከን እዚህ ድረስ ከኛ ጋር ለመዛመድ ስለወሰን እዚህ ድረስ ራስህን ልትገልጥልን ዝቅ ስላል እዚህ ድረስ ወደ አንተ ልትስበን ቤተሰብ ልታረገን ጌታ ወይ እዚህ ድረስ ራስህን ልትገልጥ ስለወደድክ ተመስገን እንዳንጠፋ በመገለጥ ልዑሉ ትሁት ሆነ ታላቁ የማይደረስብ የሚደረስብ ሆነ በመካከላችን ሰው ሆነ ስለተገለጥ ከኛ እንዳንዱ ሆነ ስለኖርክ እግዚአብሔር ሆይ ትልቁን እውነት በዚህ መንገድ ስለገለጥክልን ተመስገን የምንኖርለትም የምንሞትለትም እውነት ይሄ ይሁንልን በኢየሱስ ክርስቶስ ስም አሜን።